ቁመት ወደ ላይ የረዘመ አሜን ሲሄዳየሁ አሜን ወርጃሃዳ ሀባሽናም አርዳልኩም ባርዳልቫኒያ አይ አገልጋይነ አዎ ብዙ ሰው የሚያዩ ክብር አሜን ብዙ ሰው የሚያዩ ቅባት አሜን ዲል ተረበ ወቲካ ባሃዳ ሰናም ባርጀኑ ሰባኒያ ናስቲ ወደኔ አይካ ሎታ ባሃዳ ቫኒያ ሁሌ ቤቴ ስገባ ካንተ ቻናል ውጪ ማየት አልፈልግም አዎ አሁን ቁማን ምንም ማየት አልቻለም አዎ አልቻለም ጌታ ኮኑ ከባና ግሎ ረባሃስ ሸባኒያ በእግዚአብሔር ሰው ነው ሶስተኛውን ቅባት መቀባው ብዬ ነው የመጣሁት ዛሬ ጌታ ምስክር ሶስተኛው ሁለቱን ተቀብቻለሁ ሁለቱ የመከራ ናቸው ሶስተኛው ግን የክብር ነው ብዬ ነው የመጣሁት የእግዚአብሔር ሰው ኢረባሃዶኒያ ማሐሳኒያ የሳኮባሃዲጋ ባሃዳር ጃኒ ሰባኒያ ማሃዶምባ እሺ በሉ እሺ አሁን ከምትኖርበት ቤት ጂላ ባሃዶምባ ከዚህ ጸሎት በኋላ ትወጣለህ አሜን አሁን ከምትኖርበት ሰፈር ከዚህ ጸሎት በኋላ ትወጣለህ አሜን መራከራ ጂላሃባርላ ኤላፋኖ ሰኒያ ማዶኒ አገልግሎት እግዚአብሔር የነገረ ነገር አለ ግን ዘግይቷል ያስ አሁን ያለህበትና የነገረ ሌላ ነው ትክክል እሱም ውስጥ ከዚህ ቅባት በኋላ ትገባለህ አሜን ጃባዱ ዙባሃቢን በርጃና ሃማንታ ወኤላሃባኒያ ማሰባኒያ ሊያባርጃናስ ለባሏ ቅባት የምትጠይቅ ሴት ምንድን ነው የሚሰሩ? አገልጋይ ነው። የት አለ? ይኸው። አዎ፣ ልመና ነው። ለምን እንደሆነ አላውቅም። እሷን ነው እያሳየኝ ጌታ የሚለኝ። እውነት ነው። አንቺ ነው እያረለዘኩ? እውነት ነው። ረጅም ዘመን ቅባት ለመቀባት ኢምፓርቴሽን እስክትልካኝ ድረስ ትኬት ቆርጣ። እኔ ግን እዛ ሳይሆን እዚህ ነው ብዬ። ቆይ፣ ትኬት ቆርጣ የት ላከች? ናይጄሪያ። ቅባት ተቀበል ብላ? አዎ። ለካ ናይጄሪያዋን እዚያ ምን አልከኝ? ቆይ ምን አልከኝ? ለካ ሄኖክ ናይጄሪያዊ እንደሆነ ዛሬ ነው የገባኝ። ባይ ዘ ወይ እኔ ራሴ አቋለሁ። አሁን እንደዚህ ቲቪው ላይ ለየት ያለ ክብር እንዳለ አቋለሁ። አሜን። አቋለሁ። እስካሁንም አላርም ነው የምጠብቀው የነበረው። እስኪ ጮህ። አሜን። ጮህ በቃ። አሜን። አሜን። ያ ዳጎስ እንጂ ታይም እንጂ ልዩ ግሎሪ ዝቤት እንደነበረ እናቃለን። አሜን። እናቃኛ ዛሬ እንዲሞል ተመሰላችሁ? ሃያ ሆነን ትንሽ ይያለን። yes oh yes ከነ መጣሽ ሃሌሉያ። አዲ አንድ ቀን ብር ሰጥቻለሁ አቅም ለቸርች ስራ ግን ከዛሬ ሰጠው 500 ብር ሰጠው የለኝም እኮ ያውን ሰጠው እግዚአብሔር። ዋንዴ ቆይ ዛሚ ምንድን ከነ መጣሽ? ሱስታላክ ነው ወሃይል ታላክ ነው ሃሌሉያ። ከነ መጣሽ? እናቴ ካቶ ቢስተራ ከዚሁ ከአዲስ አበባ። ከዛ በፊት ሄደሽ ሌላ ቦታ አትጀ? ሄዳለሁ። ምንም አልሰጠውም። አ ለምን? ምንም አምስት አልሰጠም የለኝም አስጀመር እንዴ ቢኖርኝም ለቤት ወጪ ነው በቃ ምንም የለኝም። ያውነት አክስቴ ለኛ ጎቴ ለምንም የለኝም። ከልጅ ጋር ራሴን ስለማስተዳደር አፍታሞች ይስጡኝ ለምሰጣለው ነው ምለው ሁሌ። እሺ እዚህ ምን ተሰምቶሽ ሰጠሽ? ምን ተሰማሽ? እዚህማ በቃ በደንብ በረከት ስላለ ለመባረክ ሰጣው ለመብዛት። ሃሌሉያ። ታወቀሽ እንዳለ? አዎ በደንብ አፍታም እንደምሆን ሚኒራል እንደምሆን በዛ ላይ ደግሞ ልብን ታልኩት እኔ አልሰጋም እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይከዳ። ልብን ታልኩት እኔ አልሰጋም አሁንማ እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይክዳ። በቁጥር ተቆጥሮ ይሄ አይባልም ጌታ ለኔ አረገው
አይበቃው አለኝ ወዳጅ ብዬ ሁሉ አፌ ቢያወራ እኔስ ኮራሁበት አምላክ የለኝ ሌላ አለኝ ወዳጅ ብዬ ሁሉ አፌ ቢያወራ እኔስ ኮራሁበት አምላክ የለኝ ሌላ ልቤ ታልኩት አሁንማ እኔ ሳለኝ አለኝ ወዳጅ የማይጥለኝ አለኝ ወዳጅ ብዬ ሁሉ አፌ ቢያወራ አምላክ የለኝ ሌላ አምላክ የለኝ ሌላ እስኪ እዲ አለኝ ወዳጅ ብዬ ሙሉ አፌ ቢያወራ እኔስ ኮራሁበት አምላክ የለኝ ሌላ አለኝ ወዳጅ ብዬ ሁሉ አፌ ቢያወራ እልልታ ፉጨት የታለ የዛሬ ቀኑ ደስ ይላል ልናመሰግን መጠናል ከዳለን ቸሩ ጌታ ቸሩ ጌታ አሉን ያላወቁ ምን ሰበሰባቸው እጣነው ምድነው ደስታቸው ቃሉ ቃሉ በማፍረምረም ዘመን የሚሉት አረዛጋ አረ የጽድቅ ፀሐይ የመን ኢየሱስ ያድና አንዴ የእግዚአብሔር ሰው ትራቭል አርጋለሁ እሺ በመላው ኢትዮጵያ አስከጥክ እሺ አገልግያለሁ እሺ አሁን በቃ ይሄ ቀን ዛሬ ቀን ነው ብዬ ሁለት ህፃናቶችን ይዤ ፓስተር የሆነች ፓስተር ማርያም ናት በጣም ሁሌ በቃ እንደቀባ ነው እና አሁን የወንድሜ ያለው ነገር በጣም ከብቶኝ ቀባት መቼም ደረጃ አለው አይደል እንኳን እኮ ቀባት መንጃ ፈቃድም ደረጃ አለው ስለዚህ ዛሬ ከዚህ ልጅ ጋር ሶስተኛውን ይዘል እንሂድና እኛም ላንተ ቀኝ እጅ ነን በቃ አባቱን አባቱን ስለዚህ ትምጣ ቀባን ዛሬ ቀናችን ነው በቃ ጻናቶች ሁሉ ኑ ዛሬ አንድ ሰው አይቀር ኢላራቶ ኑ አንቺ ቀባት ስለምን ነበር ዝግጁ ብለሽ ጥያቄሽ ነው yes anointing ይዛችሁ ነው የምትሄዱት አሜን አንዳንድ ጊዜ ይውል አንድ ነገር አልደረሳችሁበት ማለት የለም ማለት አይደል የኛ ሀገር ችግራችን ምን መሰላችሁ ያልደረስንበት ነገር ሁሉ ስተት ይመስለናል በቃ ካልደረስክ እስክደርስ እግዚአብሔር አድርሰኝ ማለት ነው ብርሃን ኩኑ መንፈስ ያለም ብርሃን ነው ታዲያ ይሁን የሃይማኖት ቤት ቋርም የተከላከለ ነው እንዴ ሪሊጂን አይደለም ሃይማኖተኛ ከሆንክ ዶግማ ሎክድ ነህ ቤት ዝግ ነው እግዚአብሔር አንተ ቤት ለመምጣት ቀድም አሁን ባይ ዘ ዌይ አዲስ ኪዳን ላይ ስለመከር ስታስቡ አዲስ ኪዳን ላይ የመከሩ ጠቅላላ ሃይማኖተኞች ናቸው እንግደለው እናውድመው ያሉ ሃይማኖት ፈሪሳዊ እኔ ደግሞ ለፈሪሳዊ መዳኒቱ ነኝ ጂሌቴን ይጀኑም ዞሩ ለጨት ነው ማረገው እ ፈሪሳይ ጽሙን አስረዝሟል ምርጥ ጂሌት ነው ያለኝ ሙለጭ ነው ማረገው
እኔ ወል ኢየሱስን አቀዋለሁ በቃ በደም ባቁ ጀዝባ እንዳልመስል ዚህ ነው ቶልጅ ያደኩት ይሄና ታባቴ ቤት ነው ነቃ አልኩ ነኝ አሪፍ ነኝ ያሸነፈኝ ክብርና ቅባት ብቻ አሜን ወዳለሁ እግዚአብሔርን ቅባት እግዚአብሔርን ኃይል ወዳለሁ ስለዚህ ለአዲስ ነገር ለብርሃን አይናችሁ ይከፈት እንዲያለ እንዴ ብለ አንተ ስትመራመር ሰው ሆውስ ገብቶ ተፈውሶ ከተነቃነቀ ዘለመ ቆይ ሰሜ ምራደለከው ያለባያከውስ ሁለት ነብይ ልንገራችሁ አንዱ ባለዳ ሆኖ ሚስቱንና ልጆቹን ለብዳ አሲዞ ይሄደ ነብይ አንደኛው ነብይስ መጥቶ የሌላውን የባለዳውን ነብይ እዳም ይከፍል ሁለቱም ግን ነብይ ናቸው ምንድነው ችግሩ ጌታ ፈቅዶ በዛ እንዳልፍ አይደለም ዊዝደም መኖር አለበት ናይጄሪያ ድረስ ሄዳል ሄጃለሁ ሁለት ጊዜ ቅባት ፈለጋ አዎ ሁለት ጊዜ እኔ ከዚህ በፊት አቀይ ነበር እንዴ በደም ቢያንተነ ማቀባት ከሩቅ ሁሉ ስሳለመው ነበር ዛሬ ዋን ቱ ዋን አሁን ዛሬ ተቀበለ አዎ ዛሬ እንዴ ሁሌ ነው ምለው ደረጃ ፈልጌ ነበር አዎ በቃ ቀደም ነገርኩ አረ አዎ ነብይ ሆነ በእዳ መኖር ይቻላል ልክ ነው ነብይ ሆነ በበረከት መኖር ይቻላል እውነት ነው ቃሉ ብቻው ያንተ ነው ይስ እመነኝ ይሉንታና ሼም ያለው አገልጋይ ለእግዚአብሔር ክብር አይሆንም እውነት ነው ተናገር ምናምንኔክ ይሉንታ ማለት ትርጉሙን ማለት እንደሆነ ታውቃለህ ሰው ምን ይለኛል አይደል ሰው ምን ይለኛል ካልኩ ልሳን ራስ እኮ አላወራም እውነት ነው ራፋ ጋዳሰ ምንድነው እኔ ምን አውቃለሁ እኔ ማላቀም ሲፈውስ ነው ማለት ፍሽ ካንዳዶስ ለቅባት የሚመች ሰው ወሬ ማይሰማ የእግዚአብሔር ሰው ይሄ ይሉንታ የሚባል ጃይንት ባይኖር ኢትዮጵያ ውስጥ ወንጌል በመቀበል እስኪ አንተም ፍረድ ይሄም ጉባኤ ፍረድ ድፍን ኢትዮጵያውያን ይፍረዱ ወንጌል የተቀበልነው መጀመሪያ እኛ አልነበርንም ወይ ነው ነው ማናሳ ቼካካ ቼላካ አረ እሳት አለ ላይ ላይ አሜን ሌላ ሰው ሆናችሁ ተወጣላችሁ አሜን አሜን ኢየሱስ ራይ ራባጋዳላ ባጃላ ኮራ እንደዛ ነብይ የዚህ ቤት እዳ ይከፈላል አሜን ኤላ ሮቮጎ አንድ ግራ ሶኮ ኢየሱስ አሜን ዲካቶ ሮጂኔማስ አሜን ወደ ሌላ ክብር ውስጥ የምትገቡበት ቀን ነው አለኝ አሜን ሌላ ክብር ውስጥ አሜን ቾራባጋዲያ ሶክራዲያ የኛን ቤት ጥያቄ የሚመልሰው ቅባት ብቻ ነው ብለሽዋል ጌታ ኢየሱስ ኒርካታር ፎኒካስ ኦራባጋዳ ዛሬ ቀናችሁ ነው አሜን ሺራባጋዶራ ባሲክሮሎቦ ቹቹቹኩባስ ሺባቶቶቶቶ ካራማጃዱራባጋዲያ ፑካሳቶፋ ማቹባራሶኩፓ ራፋሹኩፓ እና ቱሮሳካፓባ ኤራባሹኩማስ እኔ ጂሰስ እምታገለግለው የት ነው የራሴ ሚኒስትሪ አለኝ አው እሱ አዲስ ላይሰንስ ስላየውኝ አዲስ ሊያረጋው ነው ጌታ አሜን የአንደኛ የጸሎት ጥያቄ እሱ አው አዲስ ሌላ እውነት ነው እውነት ነው ድንገ ጌታ ምን አለ መሰላውን በቀርብ ቀን እስከዛሬ ለሚያቁ ሰዎች ሁሉ አዲስ አረጋሃሉ አለ አሜን ከዛ ቤት እየጸለይኩ ነበር እንዲህ እየተራመድኩ ለባለቤቴ ነገርኳት ቀጥሎ እዚህ ቸርች ላሉ አገልጋዮች ነገርኳት ካራቫናስ ድሮ መጣቀው ሄኖክ አይደለም ይሄ ይስ እውነት ነው እውነት ነው ስለዚህ ሁላውን ላይሰንስ አዲስ ይሆናየው አሜን አንደኛ ጥያቄ እግዚአብሔር ሚኒስትሪን አሜን አዳኩማ ካስማ ሰፋ አሜን በተለያየ ምድር ላይ ስንቀሳቀሳየው አሜን ጥሩ ሐዋርያው ይኖር አለኝ ጌታ እውነት ነው ቼፓፋ ኮቶ ተረቀቀ በኢየሱስ እናኩሳ አባዬ እዛ እንሃከማሽ አዳ አዙምራ ሐካሼ ወይኔ ማሰይ ፈልጋለሁ እንደዚህ መከተል አልፈልግም እንደዚህ ማገልገል አልፈልግም እንደዚህ ማገልገል አልፈልግም ወይዳ ጓደኞች አልፈልግም እንደዚህ ማገልገል አልፈልግም እንደዚህ ማገልገል አልፈልግም አው ናዛማሽ አሁን ታገልግላለህ አው ከዚህ ስትወጡ ሁለታችሁም ስሙኝ ለየት ባለ ክብር ኡዛ ባሲባ
ለየት ባለ ኃይል ላቶስ ቁምቁም ፖሰባን ተቀበሉት ማኩቱ ሩምቡራ ባባ ባያ ዲባ ሸባንያ ኤልቫርዳልስ ዋንዳልቫ አዲን እንደሱ ኤልቫኑ እላቹ ላይ የሚነፍስ ንፋስ አሜን ሉታ ባሐሰባ አሜን ይሄውል አሮጌውን ነገር ጠርጎም ይወስድ አሜን እምናፍቆ አዲስ ነገር የሚያደርግ አሜን አሜን ይሄን አባ አሜን ይያለ አባ አሜን እምናፍቆ ልጅ አሜን አባ አባይ ሌላ ክብር ስኩ ክብር አምጡ ለጌታ ጠባ ተቀበላችሁ አሜን አሁን ላንተ ነው መሰለኝ እሺ አንተው ለወንድሞች ነው መጸለዩ ለወንድሞች ነው መጥቶ እሺ አንተ በራስ ቤተሰብ መመስረት አትፈልግ ይፈልጋለሁ መፈታት የለብህ አለ መፈታት ፈልጋለሁ ታስረከው ስለአየሁኝ በጣም እሚጮውሱ እሚጠይቀኝ ተላንት ፕሬየር ሃውስ ነበር አዎ ነበር እሚጨቀጥቀኝ ስለቤተሰቡ ነው ቆይ እግዚአብሔር የሚለኝን ልንገርህ ይላል እሺ አሁን ያንተ ታሪክ ሊቀየር አሜን ማጋፋናካስ አሜን አታገባም ብሎ አሜን ፊት ላይ የቆመ ድብ የሚመስል አውሬ ዛሬ ተወጋ አሜን አሜን ትፈልጋለህ አሜን ግን ይበላሽባል አዎ ፕሮግራም ትይዛለህ ፌል ታደርጋለህ እውነት ነው ብዙ የተዘጋጀ ቀለበት ሲጠፋ አየሁ እሺ እውነት ነው ሲበላሽ አየሁ እውነት ነው ይኸው እግዚአብሔር አምላክ እንደዚህ አለ GPS ታሪክ ተቀየረ ብለ ታወራለ አሜን ፈልገው ሰራዊ ጌታ እግዚአብሔር የታመነን ቤት ሰራውላ አሜን ዘራረጉ ላይ ያደርገ አሜን ማጋባንዳ ላይ ካባስ አሜን ቤተሰቡ ላይ ራሱ አሜን ትዳር የሚከለክል መንፈስ አየሁኝ አሜን ኢቴም ትዳር የሚከለክል መንፈስ አየሁ አሜን አሜን አረ መታሁት አሜን መታሁት አሜን አሜን መጣው ሚፈራርሱ መናፍስቶች አሜን በኢየሱስ መጣውት አሜን ፈውስ ይዞ ይግባ አሁን አሜን ለቤተሰቡ ፈውስ ይዞ ይግባ አሜን እሳት ይዞ ይግባ ተፈውሷል በኢየሱስ